እውነት ምናልባት ጥያቄ ላለው ሰው መልሱ ይሄ ነው እግዚአብሔር ሆይ እንዳንተ ያለ ማን አለ እግዚአብሔር ሆይ እንዳንተ ያለ ማን አለ ያለ ለትንሽ ደቂቃ እንድንጸልይ አበረታታችኋለሁ በቃ አሁን እሁድ ጧት ነው እርሱት ሰዓቱን ሰዓት ነው አላውቅም ግን በቃ እሁድ ከሰዓትም ሆነ እርሱት Now you're in the presence of God. በእግዚአብሔርና እና በአምላካችን በመንፈስ ቅዱስ ፊት ነና ምናልባት ጥያቄ ላለው ሰው መልስ ስለሆነ እንዲበሉ በቃ እግዚአብሔር ሆይ እንዳንተ ያለ ማን አለ? Would you open your mouth and pray? አፎቻችንን ከፍተን እንጸልይ እግዚአብሔር ሆይ እንዳንተ ያለ ማን አለ? አይሰማኝም ጸሎታችሁ። እግዚአብሔር ሆይ እታመናለሁ I have confidence in you. አንተን አምናለሁ ስትናገር ስለምታደርግ ስትናገር ስለምትፈጽም አምናለሁ እንዳንተ ያለ ማን አለ? My God, my savior, my rescuer. አንተ አምላኬ አንተ ረዳቴ አንተ አጋዜ የጥያቄዎቼ መልስ በእጅህ ያለ እግዚአብሔር የምትረዳኝ እግዚአብሔር በዘመናት ማከራ አሳፍረኝ የማታውቀው እግዚአብሔር ጆሮ ዳባ ልበስ የማትለው እግዚአብሔር ጥያቄዎችን ሁሉ የምትመልስ እግዚአብሔር አቤት ምን ልበል እግዚአብሔር ሆይ ዛሬ እንዲልሃለሁ እንዳንተ ያለ ማን አለ There's no one like you Father There's no one none like you እንዳንተ ያለ ማንም የለም እንዳንተ ያለ ማንም የለም Just let me give you a chance እድል ልስጣችሁ የሃይማኖት ስርዓት እንዳታደርጉ ችሎታችሁን እንዳትገልጹ ግን መንፈስ በዚህ ስላለ ጌታ ሆይ እንዳንተ ያለ ማን ያለ ያላችሁ one more minute እንድትጸልዩ እድል ልስጥ Just a minute 60 seconds አፎቻችሁ ይናገሩ ቤታችሁን አስቡ ትዳራችሁን አስቡ ልጆቻችሁን አስቡ አገልግሎታችሁን አስቡ በቤቱ መቆየታችሁን አስቡና እግዚአብሔር ሆይ እንዳንተ ያለ ማን አለ ያላችሁ እንድትሉ አበረታታችኋለሁ ማን አለ There's none like you Father Lord who is like you ማነው እንዳንተ እግዚአብሔር ወይ ሩህሩ ማነው እንዳንተ እግዚአብሔር ወይ መስቀል ላይ ስለኔ የሚሞት ማነው እንዳንተ እግዚአብሔር ወይ ስለኔ የሽዋ አክሊል የሚሸከም ማነው እንዳንተ ስለኔ እግዚአብሔር ወይ ጎኑን የሚወጋ ማነው እንዳንተ እግዚአብሔር ወይ ስለኔ ወደ መቃብር የሚወር ማነው እግዚአብሔር ወይ እንዳንተ ክብሩን ጥሎ የሚወርድልኝ ማነው እግዚአብሔር ወይ እንዳንተ ስለኔ ግድ የሚለው ማነው who's like you father ማነው እንዳንተ ማነው አጎት አይደለም አክስታት ሆነም አባት አይሆንም ሁሉ ይረሳል እናት እንኳን ልጆቿን ትረሳ ይሆናል ተብሎ ተጽፏል የማትረሳን እግዚአብሔር ዛሬ በዚህ ማለዳ ነው እየጸለያለሁ እንዳንተ ያለ ማንንም የለም ብለን በፊት እንድንቆራጠጥ እግዚአብሔር ወይ እንድንታመንብ ጸጋ እንዲበዛልን እጸልያለሁ we love you አስተምረን በጌታ በኢየሱስ ስም አሜን ሃሌሉያ ወገኖች አይ ዶንት ኖው መንፈስ ቅዱስ በልብ ያስቀመጠው መልእክቴ ነው ከልቤ ነው ምነግራችሁ እንደ እግዚአብሔር ያለ ማንንም የለም እንደ እግዚአብሔር ያለ ማንንም የለም እንደኔ አምላክ ያለ ሚል ሰው ካለ እልልታ ጥብጥባ ፉጨት ጩኸት ለዚህ ጌታ ያመጣል አልተገባባንም መስለኝ ተላለፍን መስለኝ እኔ ያልኩኝ ያለሁት እንደ እግዚአብሔር ያለ ማንንም የለም እንዳንተ አምላክ ያለ ማንንም የለም እንዳንቺ አምላክ ያለ ማንንም የለም የሚሰማ የሚመልስ የሚረዳሽ የሚገባው ያለሽበት ሲቹዌሽን የሚረዳ እንደው መስቀል ላይ የሞተልሽ ስላንቺ ዋጋ የከፈለልሽ የሚወድህ የሚወድሽ አምላክ በጩኸት እንድንበል በጌታ እንደ እግዚአብሔር ያለ ማንንም የለም በሉ ልስማችሁ ከዚህ ቀደም ተናግራችሁ ከመጣውቁት በላይ እንደ እግዚአብሔር ያለ ማንንም የለም ብሎ ልስማ There's none like God እንደ እግዚአብሔር ያለ ማንንም የለም የብዙዎቻችሁ ቋጠሮ የተፈታው እግዚአብሔር ስለሆነ ነው የብዙዎቻችሁ ህይወት አንለስ ካልካዳችሁ በጣም ቀላል ነው እንዳትቆዩ እንጂ ምሳሌ ልሰጣችሁ እችላለሁ በጣም ቀላል ነው እጆቻችሁን አንስታችሁ አፍንጫችሁና አፋችሁን መያዝ ነው ሶስት ደቂቃ በኋላ እንደ ዶሮዋ ነው ምን ሆነው ፍር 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 ነው ምን ሆነው የምን ተነፍሰው ጸጋ በስቶልን ነው አሜን ነው ወይ የቆም ነው ጸጋ በስቶልን ነው የዘመር ነው ያገለግል ነው የምን ሰብከው ጸጋ በስቶልን ነው ዛሬ በጣም አጭር የዲያስፖራ ስብከት ነው ሰብከው ከዛ እግዚአብሔርን በጸሎት በዝማሬ እናከብረዋለን are you ready to worship him ለእግዚአብሔርን ቃል ለመስማት ዝግጁዎች ናችሁ ወይ ስንቶቻችሁ እግዚአብሔርን ተጠብቃችሁ ተመታችኋል ሃይማኖት አይደለም ተጠብቀው መጥቻለሁ ዛሬ እግዚአብሔር ለኔ መልእክት አለው የሚል ሰው አለ እግዚአብሔር መልእክተኛ አምላክ ስለሆነ ለእናንተ መልእክት አለው መዝሙር 35ን እናወጣለን መጽሐፍ ቅዱስ አላችሁ would you show me your bibles please sorry በየቤተክርስቲያኑ እኔ እየጠየኩኝ ነው መጽሐፍ ቅዱሳችሁን እንደ ፓስተር ቴዲ ከፍ አርጉና አስቀያሳዩ ስልካላልኩ
Just the Bible. The other one is called a phone. በጌታ ፍቅር ለለምናችሁ መጽሐፍ ይዛችሁ አሜን ነው ያው ቄስ ስለሆንክ ሰበር ዜና ነው ይሄ ወደ እግዚአብሔር ቃል መዝሙር 35 መዝሙር 35 መዝሙር 35 የተጨነቀ ሰው ጸሎት ነው የእናንተን አላውቅም የኔ ጸሎት ነው የቄስ ሙሉነህ ጸሎት ነው ብለው ታይትል ቢሰጠው ደስ ይለኛል እንደዚህ ይላል እግዚአብሔር ሆይ የሚታገሉኝን ታገላቸው እኔ አዲሱን ትርጉም ነው ማነበው ምናልባት ሌላ ቨርዥን ከያዛችሁ ማንን ታገላቸው አይሰማኝም እኔ አብሬ ነው ሰብኮ ከእናንተ ጋር ተናገራችሁ ማደራችን ነው እዚህ እግዚአብሔር ሆይ የሚታገሉኝ ምን አርጋቸው የሚዋጉኝን ተዋጋቸው ትልቁንም ትንሹንም ጋሻ ያዝ እኔን ለመርዳት ተነሳ በሚያሳድዱኝ ላይ ጦርና ጭሬ ምዘዝ ነፍሴን የማድንሽ እኔን በላት አሜን ነው በጌታ በኢየሱስም እንደ ካህን ለባርካችሁ ሰማይ ዛሬ ለነፍሳችሁ ይናገር ሰማይ ዛሬ ለነፍሳችሁ ይናገር ሰማይ ዛሬ ነፍሴን የማድንሽ ብሎ ለእናንተ ነፍስ ይናገር አሜን ነው ወይ የእግዚአብሔር አምላክ ድምጽ ስለሚያሰርፍ አሜን ነው የሚናፍቃል ይሄን ድምጽ የማሳርፍሽ ምን በላት እኔ ነኝ በላት ወገኖቼ በጣም ብዙዎቻችን ለማረፍ ያላደረግነው ነገር የለም ያበላል የሚል ስራ ፈልገን ተበልተና ቃለን ያበላል ብለን አግብተን ችግሩስ ገብተና ቃለን አጎታችን ጋር ደውለን አይገርምም ብሎ ነው ያቃሉ ሰማይ ከተናገረ ግን ረፍታለ ልባርካችሁ የእግዚአብሔር የሚያሳርፍ ድምጽ በጌታ በኢየሱስ ስም ዛሬ ያገኛችሁ እስኪ የሚያሳርፍ ድምጽ ወሉ ልስማችሁ አያችሁ ሰውየው ለነፍሱ እንደዚህ የማድንሽ እኔ ነኝ በላት ነፍሴን speak to my heart speak to my situation speak to my soul አያችሁ ነፍስ ካረፈች ሰውየው ያርፋል ሰው የሚንቀሸቀሸው ነፍሱ ካላረፈ የውስጥ ማንነት ካረፈ ያርፋል አንብብ ህይወቴን የሚፈልጓት ቁጥር 4 ላይ ይቅለሉ ይዋረዱ እኔን ለማጥፋት የሚያሰሩ አፍረው ወደ ኋላቸው ይመለሱ ይሄ ሰው የጴንጤ ሳይሆን አይቀርም ደፋር ነው በአምላኩ ላይ ያለው ኮንፊደንስ የሚገርም ነው እንደሚመለስ አስበው ይጸልያል እንዴ ይላል ይከተላል በነፋስ ፊት እንዳለ ብቅ ይሁኑ የእግዚአብሔር መልአክ ያሳዳቸው አንድ ጊዜ ቀናብላችሁ ሰምያላችሁ ሰውየው ጣላቶቹ ምንም ነገር እንዳይተርፉ ያደረጋቸው ነው ያው ብዙዎቻችሁ የቦሌ ልጆች ስለሆናችሁ ላይ ጋባችሁ ይችላል እኔ ክፍለ ሀገር አንድ ሁለት አመት ኖር ያለውና በነፋስ ፊት እንዳለ ብቅ ይሁኑ ማለት ከፍ ብሎ አይመለሱ ማለት ነው አሜን ነው ወይ ዛሬ እግዚአብሔር ጣላቶቻችሁ እንደዚህ ያድርግላችሁ በእናንተ ህይወት ላይ የሚናገሩት ነገራችሁን የሚያሳዱትን እግዚአብሔር እንዳይገኙ ዘር ማንዘራችሁን ያጥፋላችሁ የሚገርመኝ ከፍ ይበሉና ይጥፉ ብቻ አይደለም መላእክ ያሳዳቸው ምን ማለት መሰላችሁ ከግሪክ ወደ አማርኛ መመለሻ አይኖራቸው ሮጦ ማምለጥ ያቅታቸው ወገኖቼ ዛሬ ጌታ የሚያደርገው እንደዚህ ነው እንደ እግዚአብሔር ያለ ማንንም የለም እንደገባናን ወጣም ዛሬ አሜን ነው ጥያቄ ይገብጭ አንኳኳና ይከፈታል ያለኝ እግዚአብሔር አንኳኩጭ ሳይከፍት መልስ ሳይዝ አልወጣም የሚል ሰው ካለ እጁን ያንሳና ለጌታ ክብር እልልታ ጭብጨባ እናመጣለታለን አንድ ሁለት ቁጥር ልጨምርና ምን ነጋገረው ሙሉ መጽሐፉን ስለሆነ ቀስ ያልኩ አነብላችኋለሁ የሚከተለው ክፍል በጣም ይደንቀኛ ቁጥር 6 ላይ መንገዳቸው ጨለማና ድጥ ይሁን የእግዚአብሔር መልአክ ያባራቸው ድጥና ጨለማ is a very bad combination ድጥና ጨለማ አይሆንም ሳታይም አዳልጦም አይሆንም ድጥና ጨለማ is a very wrong combination የሚገርመው እዛ ኮምቢኔሽን ላይ መልአክ ካዋላ አዘዘበት በጌታ በኢየሱስም እንደ እግዚአብሔር ሰው እናገራለሁ ዛሬ በእናንተ ላይ በወጣው ላይ እናገራለሁ ዛሬ እናንተን በያዘው ላይ እናገራለሁ የእግዚአብሔር መልአክ ያሳደው የሰማይ አምላክ ከሱ ኋላ ይውጣበት እንዳይመለስ የኔ አምላክ ይውጋው አየ የሰውየው ኮንፊደንስ ከአምላኩ ጋር ተያዘረ ኮንቴክስቱን ትንሽ ላሳያችሁና ወደ እግዚአብሔር ቃል ወስዳችኋለሁ ይሄ መዝሙራችን ምናነበው መዝሙር የዳዊት መዝሙር ነው ዳዊት ከዘመራቸው መዝሙሮች መሐከል ነው it's a song of prayer የጸሎት የመዋጋት ዝማሬ ነው it's a song that is requiring help rescue የሚያደርግ ሰው የሚረዳውን አምላኩን የሚተመን ሰው ጸሎት ነው ወገኖቼ ዛሬ ጸሎታችን ከዚህ በኋላ የሚኖርን ጸሎታችን የምንታመንበት አምላካችን የመስቀሉን ጌታ የምንጠራበት ከሰዓት ነው የሚሆንልን ይሄ ሰው ገብቶታል አዳኝ እንዳለው ገብቶታል እኔ አዳኝ አለኝ ይላል ሁሉ ጊዜ በነገሬ ላይ አዳኝ ያለው ሰው አለ ዛሬ አዳኝ አለኝ ሚል የደረሰለት ዛሬ እኛ ቤት በጣም ታላቅ ደስታ ነው እኛ ቤት ስላችሁ ልጆቼ ጋር በጣም ደስታ ነው
ከዚህ ቸርች እንግዳ ስላልሆንኩ ብዙ የኔ ቤት ታሪክ አልደግምባችሁ ዛሬ ልጅ 14 አመት ሆነ she is 14 ለእናንተ ታዲያ ምን ይጠበስ ይሆን አልፊታችሁ እናንተ እኛ ቤት 14 አመት የሷ መቆጠር የእግዚአብሔር ጣት ስላለ ነው ስንወልድ የማትናገር ኦቲዝም የሚባል በሽታ ያያዛት በርኩበት ጉባኤ ደጋግሜ የምናገርበት ምክንያት የእግዚአብሔር ጣት አዳኙ ካልመጣ አንዳንዱ ሊቀጥል አይችልም ተስፋ ቆርጠን ባለቀስንባቸው ዘመናት መካከል እግዚአብሔር እኛ ቤት ካቻለ ጣልቃ ገባና እግዚአብሔር እኔ ሳላስብ እናትዬ ሳታስብ እኔ ሳልከፍት እሷ ሳትከፍት የልጃችን አንደበት ከፈተው እግዚአብሔር አሁን በተራ እናወራለን አሁን በተራ እንነጋገራለን ዛሬ 14ኛ አመቷን ታከብራለች ዛሬ ጊታሪስት ናት ዛሬ ትዘምራለች open the eyes of my heart የልቦቼን በሮች ክፈት ጌታው ያለች ትለዋለች ድምጽ ደሞ እንዳባቷ ነው መልክና ድምጽ እንዳባቷ ወገኖቼ የኛ ምላክ ይሰማል ያንቺ ምላክ ይሰማል እንደ አምላካችን እንደ እግዚአብሔር ያለ የለም እንደኛ አምላክ ያለ የለም ይሄ ክፍል የሆነ የገባው ሰው ጸሎት ነው የእግዚአብሔር ማንነት የገባው ሰው ጸሎት ነው እርዳታ ጥበቃ እንደሚያስፈልገው እርዳታና ጥበቃ መስጠት የሚችል አምላክ እንዳለ የገባው ሰው ጸሎት ነው አያችሁ ጸሎቱ ወደ ሕያው አምላክ ያደረገ ሰው ስትራቴጂክ ዋር የገባው ሰው ነው ሁሉ ግዜ ሰማይን የሚያናግር ሰው ከሰማይ ጋር የተያዘ ሰው እንደሚያሸንፍ ያመነ ሰው ነው አንዳንዶቹ እኮ ለእግዚአብሔር የሚሳነው የለም አሉ ምንም በሌለበት ስቶን የሚያድር የሚያስወግር ነገር ወዳቸው ስገብቶ ኢየሱስን ማርያም አርግዛ ወጣ በትልቁ ድንጋይ የሚጠብቃት ግን ጥበቃው ኃይለኛ ነው ለሰለገባት ለእግዚአብሔር የሚሳነው ነገር የለም ማለት እንደ እግዚአብሔር ሰው እናገራለሁ ለእግዚአብሔር የሚሳነው ነገር የለም ያንተ ጉዳይ ሲምፕል ያንቺ ጉዳይ ሲምፕል አምላካችን የሚሳነው ጉዳይ የለም it's a psalm of prayer እናንተ በደንብ ባርጋችሁ ቤት አጥ 28 ቁጥርና ትንሽ ናት ዛሬ አጥኑት ሜዲቴት አድርጉት ግን ላሳያችሁ ይሄንን ጸሎት የጸለየው ጸላይ ዳዊት የጸለየው የሆነ ህይወት ውስጥ ምስቅልቅል ያለ ነገር ገብቶበት ነው ተመችቶት ኖሮት አጥቶ የሚያክሰዋል ሁሉ ነገር አልጋ ባልጋ ነው ምሌድ ሩመዝ ብር ሆኖለት የሆነ ሰዓት ለከጁ ላይ ብዙ ነገር አጥቶ የሚያክሰዋል እና አቃሉ ሰው ከርቶኛ ቃል አላውቅህም አይነት እይታ አይተውኝ ዝሮ ጤና ስልን ቄሱ የሚሉኝ ሰዎች ከፊቴ ሳይሆን የለውም ብሎ ፊታቸውን አጥቆሮብኛ ቃል ይሄ ሰው መጻፋቹን በተገላብጡት መጀመሪያ የተመቸው ሰው ነበር ቁጥር 13 እስከ 14 በታዩት እሱ ሰላም ስለነበረ እነኚህ ዛሬ የተነሱበት ሰዎች ችግሩ ሲገቡ አክሽኑ እንደ ጴንጤ ነው መጻፋችን እንደዚህ ይላል እኔ እነርሱ በታመሙ ጊዜ ማቅ ለበስኩ ነፍሴንም በጾም አደከምኳት ጸሎቴንም መልስ አትወደጉዬ ተመለሰ ለወዳጅ ወይም ለወንድሜ እንደማደርገው እየተንቆራጠጥኩ አለቀስኩ ለእናቴም እንደማለቅስ በሐዘን አንገቴን ደፋው አሃ ለካ ችግር መጀመሪያ የመጣው እሱ ጋር ነበር እነሱ ጋር ነበር አይ ቲንክ እኛ ጋር ተረት አለ መሰለኝ ጊዜ ሰጠው አይደለ እንዴት አርጉ እንደሚሰብር ባይታወቅም ይሰብር ይሞክራል አያችሁ ጊዜ ሰዎች ሲያገኙ ነገር ሲሳካላቸው እንዴት እንደሚለወጡ ያሳያል የሚያስደስተኝ ግን ይሄ ነው ጊዜ ቢለወጥ የማይለወጠው አምላክ በዙፋኑ ላይ አለ ዘመን ቢለወጥ የማይለወጥ አምላክ በዙፋኑ ላይ አለ ሰው ቢረሳ የማይረሳ አምላክ በዙፋኑ ላይ አለ እና ሰውየው እንደዚህ አለ ማቅረበስኩ in other words የሚያምረው ነገርን አንስቼ ስለነሱ ምንም ቃልውንም ሰውየው የደረሰበት ነገር የለም ምንም የሆነ ነገር የለም ስለ ሰዎቹ ማቅለበስኩ ጾምኩላችሁ ነፍሴን በጾም አደከምኳት in other words ጾምኩላችሁ ካምላክ ጋር ወሬ ጀመርኩ ጌታ ሆይ የነሱ ጉዳይ የወዳጆቼ ጉዳይ ብዬ ጸለይኩላችሁ አለቀስኩላችሁ ለወዳጅ ወይም ለወንድም እንደሚደረግ እኔ አላውቀውም ይሄን ለቅሶ ለምን አላውቀውም እኔ ወንድሞች አሉኝ አሉ እግዚአብሔር ይባረክ ስለዚህ አይገባኝም አንዳንድ ሰው ወንድም ሁሉ ያደረገ ሰው ነው የሚገባው አይደለም እንዴ ያው ግን ያደኩት ከዚህ ቀደም እንደነገርኳችሁ ዮሴፍ ስለሆነ እንዲው ከውጭ ይገባል ዮሴፍ ቤተክርስቲያን is famous ሰው ለመቅበር ዮሴፍን የሚያቀል ነው ነው እንጂ ዛሰፈር ያለው በቀን በፋሽን አይነት ለቅሶ ታያላችሁ ደረት የሚመታለት የማይመታለት በሳጥን የሚመጣ በጣውላም ይመጣ በጨርቅ ተጠቅልሎ ይመጣ በተለያየ ሰው አንዳንድ ጊዜ ሙሽዋ ሱራጆቹ ራሳቸው ያስለቅሱኝ ሳላውቆ ሰውየው ግጥሙ ያስለቅሰኛል ግን ሴትዮዋም ስትሄድ ሰዎቹም ሲሄዱ ራሰዋሉ ለምን ይሄን አይደለምማ ይሄ ግን
እንደ ወንድሜ አለቀስኩ እንዶም ዲፕ መሆኑን ፔኑ ሲናገር ምን ይላል ለእናት እንደሚለቀስ አለቀስኩ ወጭተኛ ኢትዮጵያውኖች ስለሆነን ለእናት የሚለው ሐሳብ ደም የሚገባን ይመስለኛል እኔ እናቴ በህይወት አለች ስለዚህ እኔ አይገባኝም እናት ሁሉ ያደረገ ሰው ነው የሚገባው ያው አንድ ፍሬ ልጅ ከሆናችሁ እንደኔ 14 አመት ከሆናችሁ እናቶቻችሁ ትንሽ ቆያሉ እናቴ አብራኝ ስላለች እኔ ይሄም ግጥም ይሄኛውም ክፍል አይገባኝም ግን ሰውየው እናቴን ሉስ እንዳደረገ ሰው አለቀስኩላችሁ ይላል በጣም የሚገርመኝ ምን እንደሆነ መጽሐፉ ባይናገርም መከራ ጊዜዋን ገለበጠችና እሱ ቤት መጣች የነሱ መልስ ላሳያችሁ ቁጥር 15 እስከ 16 እግዚአብሔር ከእንደዚህ አይነት ሰዎች በኢየሱስ የሚጠብቃችሁ የነሱ መልስ በደንብ ላሳያችሁ ቁጥር 15 እነርሱ ግን እኔ ሰሰናከን በእልልታ ተሰበሰቡ ይስማል እኔ ሰሰናከን ተንበረከኩ አይልም አይታችኋል ይቅርታ እኔም ፖለቲካ አይደለም እናገረው ከልቤ ነው እናገረው አይታችኋል የሰው መውደቅ ብቻ ነው ሶሻል ሚዲያውን ይወደው ይሞላው ነው እኔ ብቻ ነኝ የሚያጋጥመኝ ሰው ሲወድቅ ይሁን የሚስቅ የጻል ልጅ ድምጽ ከኋላ ተደርጎ እኛም አብረን እንስቃለን ደግሞ ያስቃል የሰው ውድቀት እልልታ የሚሰጠው ትውልድ አገልጋይ የሆነ ለብዙ አመት አገልግሎን ቤቱን ትዳሩን ሰጥቶ አገልግሎን ይሁን ቅን ሲሳሳት ቄሱን መነካቸው የሚል ታይትል ሰጥቷል ምንም አንነካቸው ተሳሳቱ ሰው ስለሆነ ግን የሚስቅ ድምጽ ከኋላ ይሄ ሰውዬ እንዲያላቸው ነው እነርሱ ግን እኔ ስሰናከል በእልልታ ተሰበሰቡብኝ ግፈኞች በድንገት ተሰበሰቡብኝ ያለ እረፍትም በጫጨቁ ቁጥር 16 እንደ ምናምንቴዎች አፈዙብኝ ጥርሳቸውን አፏጩብኝ እግዚአብሔር ከእንደዚህ አይነት ስብስብ ይጠብቃችሁ ተሰበሰቡ ምን ለማድረግ ያንተን ውድቀት ሴሌብሬት ለማድረግ ያንቺን ውድቀት ሴሌብሬት ለማድረግ በቃ አልተሳካላትም አልወለደችም የጀመረችው ቢዝነስ ቆሟል የጀመረው ነገር ቆሟል የጀመረው ፕሮሰስ ቆሞበታል የጀመረው አገልግሎት ተሰነካክሏል ወደቀ ብለው ሴሌብሬት ሊያደርጉ ዛሬ እንደ እግዚአብሔር ሰው እናገራለሁ እግዚአብሔር ጣልቃ የሚገባበት ከሰዓት ይሆንልናል ድምጽ በድምጽ የሚሻርበት ከሰዓት ይሆንልናል በኔ መውደቅ ሰማይ ደስ አይለው አሜን ነው ወይ ባንተ መነሳት ሰማይ ደስ ይለዋል ባንተ ስኬት ሰማይ ደስ ይለዋል ከዛ ሰውየው አሁን ወደ ስብከት ይልገፋ ነው ሰውየው ቁጥር 17 ላይ አቅጣጫ ቀየረ ጌታ ሆይ እስከ መቼ ድረስ ዝም ብለህ ታያለህ ነፍሴን በክፉ ስራቸው ብርቅ ይወተን ካንበሶች ታደጋት እስኪ ታደጋት ብሎ ልስማችሁ ምናልባት ዛሬ በልቡ ጥያቄ ያለው ሰው ካለ አንድ ሰከንድ አይኖቻችሁን ጨፍኑና እድል ልስጥ ምናልባት የሆነ ስትራግል ውስጥ ያለ ሰው ካለ አይኖቻችሁን ጨፈን አድርጉና ጌታ ሆይ ነፍሴን ታደጋት ብሎ እስኪ አልሰማችሁ ጌታ ሆይ ብሎ ልስማችሁ ነፍሴን ታደጋት ብሎ በጌታ በኢየሱስ ክርስቶስም ሰማይ ድምጽ ሆኖ ወለልባችሁ ይምጣ እግዚአብሔር ዛሬ ይታደጋችሁ ሰውየው ጸሎት ጀመረ አያቸው ሲቹዌሽናል አዌርነስ ይሉታል ፈረንጆቹ ሲቹዌሽናል አዌርነስ እንደ ዌዘር ቻይናል ንፋስ አለ ደመና አለ ሊዘንብ ይችላል እንደሚባለው አየና የሚያዋጣው ስላልሆነ ወደ አምላኩ ዞራልና ጌታ ሆይ እስከመቼ ዝም ትላለህ እስከመቼ ሞክ ይደረጋል ለቤተ ክርስቲያን እስከመቼ ክርስቲያን ሞክ ይደረጋል እስከመቼ መስቀሉ ሞክ ይደረጋል ጌታ ሆይ መልስ ትንሽ ሐሳብ ነው የምናገረው እግዚአብሔር ለዚህ ሰው ምን እንደሆነ ታውቃላችሁ እንደ እግዚአብሔር የለም ያለ የለም ለዚህ ሰው እግዚአብሔር ተዋጊ ነው God is a warrior for him ላሳያችሁ ቁጥር 1 እግዚአብሔር ሆይ የሚታገሉኝ ምን አርጋቸው ታገላቸው እስኪ ልስማችሁ እግዚአብሔር ሆይ በሉ ልስማችሁ የሚታገሉኝን ታገላቸው ግዴላችሁም በሉ እግዚአብሔር ሆይ የሚታገሉኝን ታገላቸው ወገኖቼ እግዚአብሔርን ታግሎ ያሸነፈ የለም አሜን ነው ወይ እግዚአብሔርን ታግሎ ያሸነፈ የለም የሞከራለ ግን አንካሳ ሆኖ ቀርቷል ወገኖቼ እናገራለሁ እግዚአብሔር ዛሬ ስለኔና ስለናንተ የሚታገልበት ነው ግን አማኝ ካለ እንዲህ ይላል እግዚአብሔር ሆይ የሚታገሉኝን ታገላቸው God fight for me አንተ ተዋጋልኝ አንተ ከፊቴ ቀደምልኝ አንተ ውጣልኝ አንተ ተናገርልኝ አንተ በኔ ጎታ ግባና እግዚአብሔር ወይ በመስቀሉ ወሰራው በፍቅር ወደ ነቤትናና ነገሬን ታገልልኝ
ايه سيتاغلله يمايناغرو لجي تناغاري هونال يماي زمرو لجي زماري هونال يماي هونو نغير يسكال يموتو ينسال. For this person, for David, ini minayne defar ndon minayne defar ndon baamlaku lay inde egziaber yalle mannem yellem mefekkar aidellem real no unat no David lezi no geta ho yalle yemittagalunyin tagalachu yemiwagunyin tawagachu nandum silt miyastemro yimesnal tilukun tan gasha ansa enenim lemerdat tenesa በሚያሳድኝ ላይ ጦርና ጭረ ያዝ እናዘር ወርስ ምንም ነገር እንዳይቀር ከግር ጠርፈር እስከ ራስ ጠጉሬ ድረስ ተበቃ እንዲኖርኝ ባንተ በኩል ተዋጋልኝ ይላል እግዚአብሔር። ዛሬ እኔ እንደ ካህን ለእናንተ ያለኝ ጸሎት ይሄ ነው። እግዚአብሔር ውጊያችሁን ይዋጋላችሁ። እግዚአብሔር ጥያቄያችሁን ይመልስላችሁ። እግዚአብሔር on your behalf ይውጣላችሁ። አይ እግዚአብሔር ከፊት ሲመጣ ከፊት ሲወጣ የጀመርከው ነገር ይሳካል። ለተጨነቀች ነፍስ እናገራለሁ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው። እግዚአብሔር ሲዋጋ መሸነፍን አውቀው የሚዋጉኝን ተዋጋቸው። are you willing ታምኑ የሚያምን አለ እነት እግዚአብሔር ዛሬ በኔ ቤት ገብቶ በኔ ህይወት ገብቶ ይዋጋል ብሎ የሚያምን አለ ከኋላ እጃ ይታየኝም አለ ይዋጋልኛል የሚለኝ ሰው አለ ስሙ አምላኬ ተዋጊ ነው የሚል ሰው አለ ኬዝ አለኝ አሁን ለቤቴ ለጉዳዬ የሚዋጋ አምላክ አለኝ ስለኔ የሚዋጋ የማይሰለች ፊቱን የማያዞር እንደ ሰው ያልሆነ የማይደክመው አምላክ አለኝ የሚል ሰው አለ እግዚአብሔር ተዋጊ ነው። God is a fighter for you. ሰላንተ ሰላንተ አብየር ለዚህ ሰው ተዋጊ ነው። እንድንጻልይ ውስጥ ስለሚቃጠል ቶሎ ቶሎ ቃሉ ነው። ሁለተኛ ለዚህ ሰው እግዚአብሔር ጠበቃ ነው። ጠበቃ የሚያክሰዋል ቢሉ ያችን ቦርሳ እንስጠኝ ይቅርታ ፓስተር ያንተ ለማስተሳሰብ አብይ ታንክ ዩ ጠበቃ በተለይ የኢትዮጵያው ጠበቃ ያም ይታወቃል። ቦርሳውን ጧት ይዞ ሲወጣ ከሩቅ ስታውት ጠበቃ መሆኑን ከቦርሳው ያስተውቃል። አርማመዱ ለየት ያለ ነው። ከሩቅ ያዩ ሰዎች ሁሉ እጅማ ጠበቃ ናት ይላሉ። የሚያስደንቀኝ የብርፍ ኬዙ መቆለፊያ በዛት ለምን ጉዳይ አለ እዛ ውስጥ ከተበተነ የብዙዎች ነገር ይበተንና ችግር ውስጥ ይገባሉ። ጠበቃ ጊዜ ሰጥቶ ያዳምጣል። ጊዜ ሰጥቶ እኔ ማወራላችሁ የኢትዮጵያዊ ጠበቃ ወይም የፈረንጁ ጠበቃ ስትሸነፉ አይም ሶሪ ብሎ ይሄዳል። ብሩን አርጎ ይበላል። ወጥ አይደለም አንተ ኬዝ ነምበር 7 ነክ እርሶ ኬዝ ነምበር 8 ኖት እናንተ ወጣቶች ኬዝ ነምበር 10 ናችሁ ለሱ እኔ ማወራው ጠበቃ በሰማይ ያለው የእግዚአብሔር ልጅ ኢየሱስን ስላንተ የሚወጋው ደም ያፈሰሰልህ ከዚህ የማይሰለቸው በየማለዳ የሚሰማ ጠበቃ አለ። ደም ያፈሰሰልህ ከፍለን ነው እኮ ከዚህ ነው ሰምታችሁኛል። ጠበቃ የምታቁ ከፍለን ነው ከፍሎ ጠበቃችን ሆነልን ከፍሎ ተዋጊ ሆነልን ስሙ ይባረክ። ለዚህ ሰው ኢየሱስ ጠበቃው ነው። ለዚህ ሰው እግዚአብሔር ፋይተር ነው። ልባርካችሁ ክርስቶስ ጠበቃ ይቆምላችሁ። ዛሬ በልባችሁ ይዛችሁ ለመጣችሁ ጥያቄ ክርስቶስ ጠበቃ ይቆምላችሁ። እሱ አምላኬ አየ ሰው ይው ለሾው ኦፍ ነው እንዲዞ የሚዞረው አንዳንድ ጊዜ ከሩቅ እንድታይ ነው። ወገኖች ዘንጡ ለብሶ ሽቱ ተቀብቶ ክራቫት አድርጎ ነው ጠበቃ ነኝ ብሎ የሚለው። የኔ አባት ግን ኢየሱስ ስለኔና ስለናንተ ራቁቱን ሆኖ በመስቀል ላይ ሞቶ ደም አፍስሶ ጎኑን ተወክቶ መስቀል ላይ ራቁቱን ቆሞ ስላንተ የሚዋጋ ጠበቃ አለ ስሙ ኢየሱስ ይባላል። እስኪ ዋጋልኛል ብሎ ለስማቹ አይሰማኝ ይዋጋልኛል ብሎ ለዚህ ነው ሰው የቁጥር 22 ላይ እንደዚህ አለ እግዚአብሔር ሆይ ይሄን አይታልና ስማ ተበል ጌታ ሆይ ከኔ አትራቅ አምላኬ ሆይ ለኔ ለመሟገት ተነሳ ልትከራከርልኝ ተንቀሳቀስ። አንድ ደቂቃ እንጸልይ አብረን ከኔ ጋር አይኖቻችን ጨፍኑና ይሄንን ቃል ያስብ በእውነት እግዚአብሔር ስላንተ
በእውነት እግዚአብሔር ስላንቺ ስለርሶ ዛሬ እግዚአብሔር መልእክተኛ አርጎልኩኛል እንደዚህ እንለዋለን እግዚአብሔር ሆይ አይታልና ዝም አትበል እግዚአብሔር ሆይ አይታልና ዝም አትበል ጩኸቴን ሰምታልና ዝም አትበል ጌታ ሆይ ከኔ አትራቅ ጠበቃ ያስፈልገኛል ደክም ያለው ጉልበቴ ዝሏል እግዚአብሔር ሆይ አምላኬ ሆይ ለኔ ተሟገትልኝ ተነስ እግዚአብሔር ተነስ የኔ አምላክ አንበሳው ኢየሱስ ተነስልኝ ለኔ ተማገትልኝ እግዚአብሔር ሆይ ለተከራከርልኝ ተንቀሳቀስ ጌታ ሆይ ዛሬ ከሰዓት እግዚአብሔር ሆይ ድምጽ ሁንልኝ ውጣ ተናገርልኝ on my behalf ልጄና ትበልልኝ ሞቼላታለሁ በልልኝ ዋጋ ከፍዬላታለሁ በልልኝ ተከራከርልኝ ተከራከርልኝ let me give you just 60 seconds አፎቻችሁን ገፈቱና ተከራከርልኝ በሉት ጠይቁ እግዚአብሔር ግዴላችሁ be humble የመንፈስ ቅዱስ ሥራ በዚህ አለ ሚስ አታርገው ወንድሜ እቴ ሚስ አታርጊው ተከራከርልኝ ጌታ ሆይ you might lawyer defend አርገኝ እግዚአብሔር ሆይ ጠላቶች ከበቡኝ እግዚአብሔር ሆይ በእልልታ ከበቡኝ ተከራከርልኝ እግዚአብሔር ሆይ ኢየሱስ ተከራከርልኝ ለኔ አይደለ የመጣው ከቅድስት ድንግል ማርያም የተወለደው ለኔ አይደለ መስቀል ላይ የወጣው ለኔ አይደለ መቃብር የገባው ለኔ አይደለ ወደ አብ ያረከው ለኔ አይደለ አባት ሆይ ተከራከርልኝ በሉት አፎቻችሁን ከበቱና ጌታ ሆይ ተከራከርልኝ ታቁት የለ ጉዳያችሁ እናንተ ነኝ አላውቅ ምን ያውን ሳያችሁ እናንተ ታዩኛላችሁ አትዩኝ እኔን ግዴለም ጌታ ሆይ በሉ ፕሊድ ዊዝ ጋድ መንፈስ ቅዱስ የሚለኝ እንደዚህ ነው ለምን ጣራ ለምን አንኳኳ መልስ የሚመጣበት ከሰዓት ነው ጌታ ሆይ ተከራከርልኝ ሂ ኢዝ ማይ ኢሹ ደከመኝ ጌታ ሆይ አልቻልኩም ብቻዬን ለዚህ ሰውዬ ችግሩን እንደሚሰማ እግዚአብሔር ችግርሽን ይሰማል አሁን ይሰማል ትናገራለሽ ወይ ይሰማል እግዚአብሔር አትፍሩ አሁን ይሄ ሰው የምናይበት ጊዜ አይደለም ከጎናችን ያለውን ሰው ምንታዘበት ጊዜ አይደለም if you don't have no issues አንተ ታድላል መውጣት ትችላለህ ኢሹ እንደኔ ያለው ሰው ቤቱ ጥያቄ ያለው ሰው ቋጠሮ ያለበት ሰው ህይወቱ ላይ ጥያቄ ያለበት ሰው ጌታ ሆይ ተከራከርልኝ ይላል ከኔ ጋራ ይጮሃል አምላኬ ሆይ ተናገርልኝ ሞክሬ ነበር ግን ቆምኩኝ ጌታ ሆይ አሁን ምቀጥልበት ጸጋ ይብዛልኝ one more minute ልስጣችሁ ግዴላችሁም በጸሎት መንፈሱና ተከራከርልኝ በሉ ተከራከርልኝ be my lawyer fight for me ተፋት ጌታ አንተ ተዋጋልኝ አለ መንፈስ ቅዱስ በዚህ ውስጥ አለ የእግዚአብሔር መንፈስ ይያለፍ ነው ብዙዎቻችሁ ህይወት ላይ ለውጥ እየመጣ ነው እግዚአብሔር በስራ ላይ ነው አትፍሩ